ጠና ይስጥልን አድማጮች ይህ የዋዜ ማለቸኮለ ዕለታዊ ዜና ነው ዕለተሰኞ ሚያዝ 16 2015 ዓ ም ከዜናዎቹ ጋር አብርሃም ዘሪሁን ነኝ ውጭ ጉዳይ ሚኒስትር ደመቀ መኮንን ዛሬ ለይፋዊ ስራ ጉብኝት ታንዛኒያ መግባታቸውን የመንግሥት ዜና ምንጮች ዘግበዋል ደመቀ ዛሬ በታንዛኒያዋ የወደብ ከተማ ዛንዚባር ከሀገሪቷ ፕሬዚዳንት ሳሚያ ሳልሁ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ እንደተወያዩ ውጭ ጉዳይ ሚኒስቴርን ጠቅሰው ዘግበዋል ደመቀ ከፕሬዝዳንት ሳሉ ጋር ባደረጉት ውይይት የታንዛኒያ መንግስት በሕገ ወጥ ሰዎች አዘዋዋሪዎች አማካኝነት ወደ ደቡብ አፍሪካ ለመሻገር ሲሞክሩም ታንዛኒያ ውስጥ በቁጥጥር ስር ለዋሉ ኢትዮጵያውያን ፍልሰተኞች ተገቢው አያያዝ እንዲደረግላቸው ፕሬዝዳንቷን ጠይቀዋል ደመቀ ዛሬ ታንዛኒያ የገቡት ጠቅላይ ሚኒስትር አብይ መንግስታቸው ከኦሮሞ ነፃነት ሰራዊት ጋር በታንዛኒያ አስተናጋጅነት ነገ ማክሰኞ የሰላም ድርድር እንደሚጀመር በገለጡ ማግስት ነው ደመቀ ከታንዛኒያ ቀጥለው በሞሮኮስ ብሩንዲ እና ኡጋንዳ ጉብኝት እንደሚያደርጉ ተገልጧል የፌዴራል መጀመሪያ ፍርድ ቤት ዛሬ በዋሎ ችሎት በኢትዮ ንቃት የዩቲዩብ ጣቢያ ባለቤት መስከረም አበራ ላይ ተጨማሪ አስር የምርመራ ቅናት መፍቀዱን የሀገር ውስጥ ዜና ምንጮች ዘግበዋል መርማሪ ፖሊስ ባለፉት 13 ቀናት ከተጠርጣሪዋ እጅ ያስኳቸው ባላቸው የኤሌክትሮኒክስ ቁሳቁሶች ላይ ምርመራ እንዲደረግለት ለሚመለክተው አካል ልኮ የምርመራ ውጤቱን መቀበሉን የተጠርጣሪዋን የገንዘብ ዝውውር ለማወቅ ለባንክ ደብዳቤ መጻፉን ከመገናኛ ብዙሃን ባለሥልጣን ማስረጃ ለማግኘት ጥያቄ ማቅረቡንና ሌሎች ቀሪ የምርመራ ሥራዎችን እያከናወነ መሆኑን ለፍርድ ቤቱ ማስረዳቱን ዘገባዎቹ ጠቅሰዋል ፖሊስ መስከረምን ከሁለት ሳምንት በፊት በቁጥጥር ስር የአዋላት ሁከትና ብጥብጥ በማስነሳት ወንጀል ጠርጥሪያት አለሁ በማለት ነው የኬንያ መንግሥት ኬንያውያን ዜጎቹን ከሱዳን ማስወጣት መጀመሩን ዴሊ ኔሽን ጋዜጣ ዘግቧል። ኬንያ ዜጎቿን ማስወጣት የጀምረችው በኢትዮጵያ ደቡብ ሱዳን ግብፅና ሳውዲ አረቢያ በኩል በየብስና በአውሮፕላን መሆኑን የጠቀሰው ዘገባው አራት መቶ ያህል ኬንያውያን ከሱዳን ለመውጣት መመዝገባቸውን አመልክቷል 29 ኬንያውያን የከፍተኛ ትምህርት ተቋማት ተማሪዎች ደግሞ ከሱዳን ገዳሪፍ በመተማ በኩል ወደ ኢትዮጵያ መግባታቸውንና በየብስ ወደ ጎንደር መጓጓዛቸውን ዘገባው ጠቅሷል ከሱዳኑ ግጭት የሸሹ 27 የሱማሊያ ዜጎች ባለፈው ቅዳሜ በመተማ ከተማ በኩል ወደ ኢትዮጵያ መግባታቸውን የሱማሊያ ዜና ምንጮች ዘግበዋል ድንበር አቋርጠው ኢትዮጵያ ከገቡት መካከል የቀድሞው የቢቢሲ ዘጋቢ አብዲ ሰላም ሄረሪ እንደሚገኝበት ዘገባዎቹ አመልክተዋል ሶማሊያውያኑ መተማ የገቡት ከካርቱም በገዳሪፍ በኩል ወደ ጠረፋሟ ገላባት በአውቶቡስ በመጓዝ እንደሆነ ዘገባዎቹ አመልክተዋል ከሱዳኑ ውጊያ ለሚሸሹ የውጭ አገር ዜጎች ወደ ሰሜን ኢትዮጵያና ኤርትራ የሚወስደው መስመር እስካሁን ደህንነቱ አስተማማኝ እንደሆነ ይነገራል ንግድ ባንክ ዛሬ የ1 ዶላር መግዣ ዋጋ 54 ብር 1133 ሳንቲም እና መሸጫ አዋጋው 55 ብር 1956 ሳንቲም ሆኖ እንደዋለ በድረገጹ ገልጧል የአንድ የእንግሊዝ ፓውንድ መግዣ ዋጋ ደግሞ 64 ብር 2567 ሳንቲም እና መሸጫ አዋጋው 65 ብር 5418 ሳንቲም ሆኗል በተመሳሳይ 1 ዩሮ በ59 ብር ከ ሳንቲም ተገዝቶም በ60 በር ከ 5219 ሳንቲም ሲሸጥ መዋሉን ባንኩ ገልጧል አድማጮች የዋዜ ማለች ኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ የዋዜማን ዜናዎች በፌስቡክ ገጻችን ዋዜማ ሬዲዮ መከታተል ትችላላችሁ ጠና